ሰላም ጤና ይስጥልን ወደ ተከበራችሁ የዩቱብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮአችን የምናየው የብዙዎቻችሁ ጥያቄ የሆነው Google AdSense ላይ 00 ነው ብራችን እንዴት ነው ማየት የምንችለው፣ ዩቲዩብ ደግሞ በስንተኛ ቀን ነው የሚከፍላችሁ የሚለውን ሙሉ መረጃ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ ይህን ቻናል ሰብስክራይብ በማድረግ እንዲሁም የደውል ምልክቷን ኦል ላይ ክሊክ በማድረግ የመለቀው ቪዲዮ ሁሉ ጊዜ ወደ እናንተ ይደርሳችኋል ማለት ነው። እንዲሁም ደግሞ ይሄ ቪዲዮ ለብዙ ሰዎች እንዲደርስ ይሄን ቪዲዮ ላይክ በማድረግ ይሄን ቪዲዮ ጀምሩ። እሺ ወደ ቪዲዮ ስናልፍ መጀመሪያ እንደምትመለከቱት እኔ ላይ በየጊዜው ይገባል፣ ግን በየስንተኛው ቀን እንደሚገባ አሳያችኋለሁ። መጀመሪያ እንዴት አቆጣጠሩ እንዴት እንደሆነ ዩቲዩብ ስቱዲዮ ላይ ገብቻ አሳያችኋለሁ። Google AdSense ዌብሳይት ላይ እንደምትመለከቱት እዚህ ጋር በዚህ ወር የሰራ ነው መጥቷል ማለት ነው። በዚህ ወር ሳይሆን በቀጣይ ወር የሰራ ነው ማለት ነው። መች ነው ወደ AdSense የሚተላለፈው የሚለውን እዚህ ጋር ቀላ አሳያችሁ። በ9 ሁሉ ጊዜ አሁን የኦክቶበር ወር ነው አሁን ኦክቶበር ላይ ነው ያለነው። ያለፈው ወር እዚህ ጋር Google AdSense ላይ ዩቲዩብ ስቱዲዮ ላይ ገብተን አናላይቲክስ ላይ ገብተን እናያለን። ከዛ እዚህ ጋር እናያለን። እዚህ ጋር የሚያሳያችሁ የ28 ቀኑን ነው። ይሄ ማለት ሁሉ ጊዜ የ2 ቀንና የ3 ቀኑን ከዚህ ላይ ያነሳባችኋል ማለት ነው። ከዛ እዚህ ጋር ምን እንደምታደርጉት አሁን እዚህ ጋር AdSense ላይ ያለው ብር ዩቲዩብ ላይ ካለው ብር ጋር እንዴት ነው እኩል ማድረግ የምንችለው የሚለውን እንየው። አሁን ኦክቶበር ላይ ነው ያለነው። የሴፕቴምበሩን የተላለፈው ሴፕቴምበሩን ክሊክ ስናደርገው ከአድሰንሱ ጋር ያለው እኩል ይሆናል። እንደምትመለከቱት 132 ይላል። እዚህ ጋር መታችሁ ስታዩ 130። ስለዚህ እኩል ሆነ ማለት ነው። ይሄ ማለት ምንድነው? አሁን የሴፕቴምበር ወር ወደ አድሰንስ ተላልፏል ማለት ነው። ወደ አድሰንስ ተላልፏል። ከዛ እዚህ ጋር የምትመለከቱት በ21 ደግሞ ቀጥታ ከ21 እስከ 24 ደግሞ ወደ ባንክ አካውንታችሁ ይተላለፋል ማለት ነው። እዚህ አድሰንስ ላይ የሚተላለፈው እንዴት ነው? የሴፕቴምበር ወር አሁን መች ነው? በ9 ሁሌም በቀጣዩ በ9 ወር ኦክቶበር 9 ወይም 10 ላይ ወደ አድሰንስ ይተላለፋል። ሙሉ ለሙሉ እዚህ ጋር የሚመጣው በዚህ ቀን ነው ማለት ነው። ስለዚህ እንዴት ነው እየቆጠረልኝ ያለው ብላችሁ ለተጨነቃችሁ ሁሌም በ9 ቼክ ታደርጋላችሁ ማለት ነው። አድሰንስ Google AdSense ዌብሳይቱ በዛን ሰዓት ነው የናንተ አፕዴት የሚሆነው ማለት ነው። የኔ ሁሉ ጊዜ በ9 ነው አፕዴት የሚሆነው። የናንተ መች እንደሚሆን ደግሞ አሳውቁኝ። ይሄን ይመስላል ማለት ነው። በ9 ሁሉ ጊዜ ይተላለፋል። ያለፈው ወር የሴፕቴምበር ማለት ነው። ስለዚህ እዚህ ጋር ያለው ከዩቲዩብ ሁሌም ቼክ የምታደርጉት ባላንሳችሁን እዚች ጋር ነው ማለት ነው። በየቀኑ የሰራችሁትን የየቀኑን ሪፖርት ዩቲዩብ ስቱዲዮ ላይ ነው የምታዩት ማለት ነው። ከዛ በወር በ9 ደግሞ ሲተላለፈላችሁ እዚህ ጋር ታገኙታላችሁ ማለት ነው። ከዚህ በፊት የእያንዳንዱን ሪፖርት ላይ ገብታችሁ ታገኙ ነበረ። አሁን ሪፖርት ላይ አይመጣላችሁም። ይሄ ማለት ምንድነው? ለምሳሌ ቻናላችሁ ወደ Google AdSense ገንዘቡ ሳይተላለፍ ቻናላችሁ ተርሚኔት ቢሆን ገንዘብ አታገኙም ማለት ነው። ምክንያቱም ወደ Google AdSense እስኪተላለፍ ድረስ መጠበቅ አለባችሁ ማለት ነው። ስለዚህ እንደዛ ሆኖ የቀረባቸው ልጆች አሉ። ስለዚህ ተርሚኔት ከሆነባችሁ አይተላለፍም። ወደ AdSense ሳይተላለፍ ተርሚኔት ከሆነባችሁ ብራችሁ ይቀራል ማለት ነው። ስለዚህ ወደ AdSense ሁሉ ጊዜ በ9 ይተላለፋል። ከዛ በ21 እስከ 24 ደግሞ ያለፈውን ወር በባንክ አካውንታችሁ መቀበል ትችላላችሁ ማለት ነው። ስለዚህ ይሄን ይመስላል። ሆም ላይ ገብታችሁ ወይም ደግሞ ፔመንት ላይ ሄዳችሁ ማየት ትችላላችሁ ማለት ነው። ስለዚህ እንደዚህ ነው ማየት የምትችሉት። በ9 ነው ወደ Google AdSense የሚተላለፈው። ይሄን ይመስላል። የብዙዎቻችሁ ጥያቄ ስለሆነ ነው። እንደወደዳችሁት በጣም እርግጠኛ ነኝ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ ይሄን ቪዲዮ ለብዙ ሰዎች ሼር ማድረግ እንዳትረሱ። በቀጣይ በአሪፍ ፕሮግራም እስከምንገናኝ ድረስ መልካም ቀን፣ መልካም ጊዜ ሆነላችሁ። ባይ ባይ።